እግዚአብሔር ሆይ በስቲ ጩኸቴን ጸሎቴን ጸሎቴን የረጅም ጊዜ ጩኸቴን በጣም ይገርመኝ አንዳንድ ሰው በመስሪያ ቤት ይሰራል በንግድ ይሰራል ብዙ ጉዳይ ይሰራል ላንቺ ቁርስም ምሳም እራትን ምትወጂም ጸሎት ነው ያለሽም ጌታ ነው አሜን ልክ ነኝ አዎ ምትወጂም ጌታ ነው አዎ ምጸልይም እሱ ነው ተስፋሽ እሱ ነው ግን ለምን እንደሆነ ባታውቅም 1 2 3 4 5 ወደ 5 የሚያክል በሽታዎች አባቺ ላይ የመጡ ነው ማየው አዎ አንደኛ ሊያስኛሽ ፈልጋል ሁለተኛ ሳርጀሪ ተደረገሽ እንኳን እስከማትፈውሽ ድረስ መጥፎ ጉዳይ ባንቺ የመጣ ነው ማየው በህክምና እስከማትፈውሽ ድረስ ታውጆብ ይሁንና ሳምባሽ ውሃ ቋጥሯል ዛሬ አምጪስ ዛሬ አሉሽ እንደዛ Hallelujah. Ini betam mirme lingadis. Geta ibarek. Na andesti. Son samiatsti. Takatash? Menalshi. Le geta betam. Hallelujah. Amen. አንቺ ካወክሽኝ አላቅም እንጂ እኔ በአይኔ ለመጀመሪያ ጊዜ አሁን ነው ማይሽ። እኔም ዛሬ ነው በአካልም ማይ። እነተሽ ነው? አሁን በጣም ደስ የሚል ነገር እጨበጨበ ለጌታ። ለጌታ ልሰራችሁ እስቲ። አፖስል ለመጀመሪያ ጊዜ በአይኔ ማያት አንዳንዴ ጉባኤው ሰው መጥቶ ሊያቀኝ ይችላል አሁን ነው ማያት። ቀጥሎ ጌታ መሰከረኝ ህይወቷን። ቀጥሎ የሆነ ማላቃት ሴት ወይ አንድል አልተቀመጠምኮ ወይ አንድ ላልተቀመጡ ማህም ቁጫለቹ እዚ እሷ ቁጫለቹ እዛጋ ያዩ ጉደሊንገ አሁን ምትሰሙ ሳሚ አልኳት እሷ ሞታ እሬሳን እየሸኘች አዩዋት አልቀሳ እን ጌታ ሳይ በጣም ይገርመልኝ ገለ ይሄ ጉደል ሊሆን ያለው ወር ባልሞላ ጊዜ ውስጥ ነው የሚሆነው እዚ ያቆመ ጌታ ነው ማለት እሷ ወርቀት አሳየችን አሁን ኮንፈርሜሽን ነው መጥፎ ጉዳይ ታውጆብሻል መጥፎ ጉዳይ ጌታ አሳይ መፈወስ ማትችሎ አምስት በሽታ መጥቶባታል ይሄ አመለሷ መጥፎ አመት ነበር ምሆኖ የማገለግለው ጌታ ግን ይሄንን አዋጅ ዛሬ ማታ Jesus agoda ya gidi benauda na sabidi Jesus e hola hola Jesus wurina sana ya kode akribita kumida hiya salafa dagishini daro tadure gesina innati bezi amet atmotum amen abati bezi amet aymotum amen ልጆች በዚህ አመት አይሞቱም አሜን ቤታችሁ ላይ ሞት አይሆንም እሰና አይሆንም በሳንዴ አይሆንም ሰላም በይ ሰላም በይ አይ አይ ንሳይለውና አሜን ተወስም አደና አሜን ከሁለት ቀን በኋላ ሄጂና ቼክ አርክ እሺ እነሱ ያለው ወጥቶ መተሽ አሳውቂ እሺ Hallelujah.
እግዚአብሔር ሆይ በርሲ እግዚአብሔር ሆይ እባክህ እባክህ ፍረድልኝ ፍረድልኝ የቤቴን ጉዳይ የቤቴን ጉዳይ የማሳ ጉዳይ የማሳ ጉዳይ ከዚህ በፊት ከዚህ በፊት መዘጋጃ ወሰደብኝ አሁንም ቢሆንም ሊወስድብኝ ነው እባክህ ፍረድልኝ እባክህ ፍረድልኝ እግዚአብሔር እንዲፈርድልኝ ብለ ያመጣው አፍራንስ አፍርስ ላይ ከኪሲ Hallelujah. ቀኝ ከፈርግልኝ ለዘሊላቹ አሜን በዚህ ወር እግዚአብሔር ይፈርድላቹዋል አሜን በኖሮ ይፈርድላቹዋል በራይ ይፈርድላቹዋል በቸርች ይፈርድላቹዋል በትዳር ይፈርድላቹዋል በስራ ይፈርድልሃል እሺ ይሄ ወር በሲ የፍርድ ወር ነው በሲ አሜን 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 የውጭም አይደለም በሰፍ በጣም የቅርብ ሰዎች ተነስተውባል በጣም ተነስተው ተነስተውባል አሁን በጣም ከባድ መከራ ነው ማየው እንዴ ነው መታለቀው ይሄ ባዶ አፈር ነው እዚህ ቦታ መታሃል አንተ ማለት ሀብታም ሰው ነበርክ ከፍቶች ነበሩ ሀብት ነበረ እኔ አያለሁ ማኪናዎች ይመጣሉ ማኪናዎች ይሄዳሉ አንተ ታዋቂ ሰው ነበርክ አይደለ ሀብታም ሰው ነበርክ ብዙ ነበረ ብዙ አጣሃል እንደዚህ በካሪ የማይለኩ ሰፊ ሰፊ ቦታዎችን መንግስቱ ለከጂ ወስዷል ከጂ ሁሉ ወጥቷል እሳነ እጄን ያግ እግዚአብሔር ሆይ በርሲ እግዚአብሔር ሆይ ሁሉን አግኝቼ ነበር ሁሉን አግኝቼ ነበር አሁን ሁሉን አጣው ሁሉን አጣው ሀብታም ነበርኩ ደሃ ሆንኩ አሁን የነጨሽ ደው ንብረት ነበረኝ ከጂ ወጥቷል ከጂ ሁሉ ወጥቷል ማኪናዎች ሁሉ ከጂ ወጥቷል እርሻ ሁሉ ከጂ ወጥቷል እና ጨምራ ተሃል አንተው እንዳት ጣላን ግራ ገብቷል ክርስቲያኖስ ተብቁ አንጋ ገብቶ ነው ማኝክ ለዛም በጣም የቅርብ ሰው ነው ማኛው የቅርብ ሰው ነው ማኛው ኃይሌ ምን ነው አንተ አባቴ ተነሽ ወንድም ታዳ ለምን ነው የኃይሌ ልጅ አንተም ከስ ለምን እንደ ነው ሁለት ልጅና የሱ ወርም ያ በቃ ከሰኞ ጀምሮ መዝገቡ ተገልብቷል Hallelujah. ዛሬ ጤና ይመለስ የትኛው በሽታ ካንተ እንድነቀል ህይወቴ መልካም እንዲሆን ኑሮ መልካም እንዲሆን አዲስ ልብ ሰጠው አዲስ አምባ ሰጠው የገረመልኝ ገል እግዚአብሔር ሆይ በርሲ እግዚአብሔር ሆይ አሁን ጂን ደርክ ወደ እኔ እንዲያርክ ሐዋርያው ሐዋርያው ነቢይ መሆንን አለ መሆንን ነቢይ መሆንን አለ መሆንን በዚህ ወራ ያለው በዚህ ወራ ያለው አሁን ጂ ባዶ ሆኗል አሁን ጂ ባዶ ሆኗል ምርኮይ እንድመለስ ምርኮይ እንድመለስ አንተ ብትጸልይልኝ አንተ ብትጸልይልኝ ጌታ በሰፊው ከባረከኝ ከባረከኝ ዛሬ ባዶ ቢሆንም ዛሬ ባዶ ምንም ለ ቢሆንም እዚ ከኪዚ 50 ብር ስጠይሲ ቱጋታን ፑደ ከሰሱ ግየክሱ ሎቲሰ አዮ ፔናኪ ዶላ ፋሳ ፈደንቲ Sametuan angisimi yates kiesam para pretes kushabata dawati wati yates kiesai tuga tatim pude kasasu gie kinsure utise ayo pena gido la pasa pretini topau kase kopena babalo andi ches kacherena la anhem markiave susia አንሶ ኢየሱስ አይልም ኢየሱስ ድገሙስቲ ኢየሱስ ክሱንም አሳይቶኝ መዝገቡንም አሳይቶኝ ከሳሽንም
አሳይቶኝ የትላንትና ሀብቱን አሳይቶኝ ማዘጋጃም አሳይቶኝ ዘመዶችን አሳይቶኝ ዛሬ ህይወቱን አሳይቶኝ አሁን ደግሞ ትብትና መናገረው ስማኝ የመጀመሪያ እንዲህ ይሆናል እግዚአብሔር ይፈርድልሃል አሜን ቦታ ተወሰደ አሜን ትዳሪ ይፈወሳል አሜን ጤና ተመልሷል አሜን አሁን ሰዓት መሽ አይደለም ይሄ ምሽት ከመሽ በኋላ ሲነጋ አንድ በሽታ ሲመት ካለብ ለጌታ ክብር አንሰጣ ተኝተ ስትነሳ ሰላም ተመልሷል አሜን ጧት ዝንግ እንገናኛለን ሚፈወሰው ደግሞ ጤናን ብቻ አይደለም አካውንቱ ይፈወሳል አሜን ኪሲ ይፈወሳል አሜን ትዳሪ ይፈወሳል አሜን የገቢ ምንጭ ይፈወሳል አሜን ቃል አውጣላችሁ ዘርጋጀን ዛሬ ማታ ተኝተ ስትነሳ ታሪክ ይቀየራል አሜን እግዚአብሔር ጣልቃ ይገባል አሜን ያስጨነቀን አታገኝም አሜን በኢየሱስም ዛሬ ያያያችሁን ግብጻውያን ለዘላለም አታዩአችሁም አሜን እስቲ ዛሬ ያያያችሁን በልስ ዛሬ እናገራለሁ ያስጨነቀን አታየም ያሳዘነ አታየም ያስለቀሰን አታየም ያንያንም አታየም እሰኒ አላየም በሰነ እንኳን እሷ ጤና እርሻ ሊፈወስ አይደለ ቤት ሊፈወስ አይደለ ኑሮ ሊፈወስ አይደለ ህይወት ሊቀየር አይደለ ራስ ትቀበለ አረጃው እንዳትል አልችልም እንዳትል ሂድ በሀብት ባረኩ ኑሮ ያማረ ይሁን እና እዚህ ቁጭ በል አንተ ከዚህ በኋላ ሀብታም ነህ ደስሎ ደፋና ምሳ ያከብራልስ እንዴት ነህ ልጅ እግዚአብሔር ሆይ በርሲ እግዚአብሔር ሆይ ልክ የዛሬ አመት ልክ የዛሬ አመት መንታ ልጅ መንታ ልጅ ዋው ዋው አሜን ሃሌሉያ ዋው አሜን ነግሮቻችሁ ከዚህ በኋላ በይጥፍ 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 አሜን አሜን ምርኳቹ ይመለሳል አሜን ኃይላቹ ይታደሳል አሜን ታሪካቹ ይቀየራል አሜን አንገት አደፋም አሜን አንተ ሊያሳፍሩ በረካታ ሰዎች ተነስተውብኝ ነው ማየክ እውነት ነው አንተ በጣም መናገር እስከማትችል ድረስ በጣም ጣላተ ነስተውብሃል እውነት ነው አቅም አጥተ ነው ማየክ እውነት ነው ባለዳ ሆነ ነው ማየክ ተጨንቀ ነው ማየክ እውነት ነው ይሄም ብቻ አይደለም በማንጃ ፍቃድ በኩል ሊመጣ ያለው መዝገብ ዛሬ ዘግቻለሁ እዛ ሁን እስቲ ከዚህ በኋላ መስቲ ከዚህ በኋላ አልሰወርም አልሰወርም እገለጣለሁ እገለጣለሁ ይወጣለሁ ይወጣለሁ ነገሬ ይቀየራል ነገሬ ይቀየራል እንዴ በልሲ ደቡብ ደቡብ አውቃሃል አውቃሃል ለጌታ በደም ጨመጨመ በልሲ እግዚአብሔር ሆይ በርሲ ስሚ ይባረክ ድገም ስሚ ይባረክ ና ወደዚ ቆያንዴ ና ነገ አንተ እዚቁም ሁዲ ግሩም ወጣ ዘጋ ወጣ ግሩም ወጣ ዘጋ ሄዳሁን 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 ሄዳን ያዛት ሷን ከጥፈርቹን ያዛት ና ይቶሎ ብለሽ ሄ ቡን ጻጣረከው ማነው ይወሰን ማነው ያፉቃል ሚሰናነት ጌታዬ ነው ጌታዬ ያየሁ በዘመኔ ጌታዬ ነው ጌታዬ ያየሁ በዘመኔ ምን እናት ምን አልከኝ ባለቤቴ እናት አሁን ዲያ እቅፈርግና አንተን ትቼ ማይድም አለድን በይ እቅፈርግው
እነመለ ተወዳታለ ለሷ መናገቷስ አንተ ግራ ገብቶ ሁሉ ወደጥለ ወዴናት ቤት ገብታሃል እሷም ተጨንቃለች አንደኛ ጋና ከተጋባቹ አጭር ጊዜ ቢሆንም አብራቹ መኖር ስላቃተክ የሞድጅ ባለቤቴ እኔ ግራ ገብቶኛ አንቺ ወደ አረብ ሀገር ሂጂ ያልካት ነው እሷም እዛ ተፈልገም ደሞ ምንድነው እኔ ማኛው እናቴም ካንተ ጋር ናት ያንተ እናት አንተ ለምንድነው ባታቅም የገዛ እናቱ እንኳን አንተን አትወድም እሷንም አትወድም በቃ አትፈልግም አንተን ተጨንቀ ቀን የዋልክ ማታ ግብተህ ታድራለህ እሷን ተጨንቃለች አንተም ተጨንቀሃል እሷን ውጭ ሀገር አትሄድ ሀብታም ትሆናላችሁ ተወዳታለ ተወጂወለሽ ሀ በጣም ተወጂወለሽ ባንድ በኩል የእናቱን አፍ ስለጠለሽ ብቻ የፋሚሊ ጉዳይ ስለጭ ብቻ አንቺ ያስጠላሽ እንጂ ምን እንኳን አትፈልጊም በልብሽ ምንም ከሰው ሞት ፈልጊያለሽ ግን እጅሽ ባዶ ሆኗል እጅሽ ባዶ ሆኗል አንድ ለምን አልቻላችሁ ወደ ቤት ገብታችኋል ለዛው አንቺ አትፈልጊሽ እናቱ አይደለም ምን አንቺ ብቻ ሱኝ እንኳን አትፈልጊም እኮ አሁን እንዴ ነው የሚሆነው አንተ ከእናት ጋር ለምትሆኑ ከሷ ጋር ለምትሆኑ ለእናት ጭምር ገና ቤት ሰራለ አሜን ጌታ በሀብት ይባርካለ አንቺ ትባርኪያለሽ አሁን ትወልጃለሽ እንጂ የትም አትሄጂም እቅፍ አድርገውና ይወዳሉ አንተን ትቼ የትም አልሄድም ብለህ ንገሪው ሃሌሉያ አሜን ማን ነው ከዚህ ጉባኤ መካከል መበቀል የሚፈልግ ማን ነው ደህነት አስተላቹ አይደለም አጎሳቆል አይደለም ቀኝ ከፈርሲ አባቱን የበላ አንተን አይበላህ አሜን እናቱን የበላ አንተን አይበላህ አሜን ወንድሞችን ያጎሳቆል አንተን አያጎሳቆል አሜን በእናንተ ዘር ማንዘር ደሃው አይኖርም ባንተ ዘመን ያበቃል እሺ በእኔ ዘመን ያበቃል በሰን ቁጭ ወለ ሰንዴ ከምትወደው ትዳርጋን ከምትወዱ ልጆች ጋር በምትወዱ ከተማ እንዳትኖር ወደ ስደት ቦታ የሚያስልክ ልጸልላችሁ አንኩሽ አማነ አባት እግዚአብሔር ሆይ በጌታ በኢየሱስም ይሄን እየሰሙ ካሉ ከሁላችሁ ላይ ይሄ መንፈስ ይመታ አሜን ትዳራችሁ ፈውሻለሁ አሜን ህይወታችሁ ፈውሻለሁ አሜን አላማችሁ ፈውሻለሁ አሜን እቅዳችሁ ፈውሻለሁ አሜን ጭንቀፋ ክሳራ አይደገም አሜን እስኪ አንዴ አይደገም በሰንደ አይደገም ሰላም በይ ዛሬ እንጂ ነገ ደሃቶኝ ና ሰላም በለኝ ዛሬ እንጂ ነገ ደሃቶን አፖስትል ላካ እናትም ትተዋለች ላካ አባትም ይተዋል ላካ ካልተ መቼ ባለም ምስትም ሰው ይተዋል ላካ yes እኔ ግርም አይልንገድ እናቱ ጠልታለች አለ ግራ ገብቷል ይዋደዳሉ ግን ገንዘብ የለው ፍቅር እስከ መቼ ተብሏል እኔ ግን ወጣቻለሁ እኮ ተወዳቻለሁ አንተ ምን ዋጋ አለ ደሃ ሰው ቢወድም ባይወድም አካ ወሶላ ለጸልላችሁ ቤተሰቦችን ታሳርፋላችሁ አሜን ቤተሰቦችን ታሳርፋለህ አሜን እሺ ቤተሰቦችን አሳርፋሉ በሲ ቤተሰቦችን አሳርፋሉ ለከሶ ይተዋል ለዚህ ቆኖ የገዛ እናት እኔ ግን እንስከሽበት እስከሽምግልና አሁንም ጌታ አለኩ እኔ ኮይ ሰው ታቃለ ዲያ ሞኑ ኮይ አይደን ጌታ ሚያሰን ኤፕሳ ኮይ ደለንኮ እንኳን ተናገረኝ እናቱ እንደጠላችሁ እንኳን ተናገረኝ እንኳን ተናገረ ግራንድ ተጋቡ ይወድሻሉ ግን ቻው ጌታ እኔን ካሳይ እንደም ሀብታም አድርጋለሁ ካለ ከየት በኩል እኔ አለልም አሜን ነብይ ብቻ አይደለም አማኝ ነብይ ነኝ
ዛሬ ድሃ መሆኑን ካሳየኝ ዛሬ 50 ብር ካሳየኝ በእጁ ነገ ሀብታም ይሆናል እኔ አልተራጠረም ልጸልይላችሁ ዳማናም አታዩ አሜን ዝናብም አታዩ ግን ይህ ሸለቆ በውሃ ይሞላል ይህም በእግዚአብሔር አልቀላል ነው አሜን ነካር ግን በጎን ያለው ሰው ከራሲ አልፎ ለሰው ትሆናል በለም ከራሲ አልፎ ለሰው ትሆናል እኔ ቆንጆ ነኝ እስቲ እንኳን ደስ አለሽ እንኳን አረባ ሀገር እንኳን አረባ ሀገር አራካ ምን አለሽ አንቺ አንተ ብሶች አለ እንኳን ውጭ ሀገር ውጭ ሀገርን በተመለከተ አራካ እንዳትወጪ ሶዶ እንዳትጂ ውጭ ለመሄድ አዋሳ እንዳትጂ ውጭ ለመሄድ አዲስ አበባ እንዳትጂ ሚያኖርሽ ባለ ሳይሆን ጌታ ያኖርሻል አሜን እናንተ አትለያዩ ና እንጆኛስ ከዛሬ ማታ ጀምሮ ያውላችሁ ጠግባችሁ በልታችሁ ጠግባችሁ ጠጣችሁ በቆንጆ ቤት እነሱ እዛ አንተ የምትጠሉ ሰዎች እዛ ገጠር ይቆዩ እናንተ ወደ ዋና ከተማ አሻገርኳችሁ አሜን ጌታ መልካም ነው እዚህ የጸለይኩ ነበር እንደ ድንገት ነው ጌታ መንፈስ ወዲህ ያዞረኝ በጣም ይግረመኝ ነገር እስቲ እግዚአብሔር ሆይ በ እግዚአብሔር ሆይ ስለሰማኝ አመሰግናለሁ ለመጀመሪያ ጊዜ ነው አንድ ሁለት ሶስት ያቀነ ዛሬ አሜን ሽልማት ይጠብቆታል አሜን ልጄ ሆይ አገልግለኸኛልና አሜን እኔ ካንተ ጋር ይሆናለሁ አሜን እኔ እርሱን ባይኔ ባይቼ ባላቅም አስታርቂ ነበሩ አገልጋይ ነበሩ በጌታ ቤት ቆይቷል ጌታን ይወዳሉ ለጌታ መሆን ይፈልጋሉ ለረጅም አመት ቀንማታ ያለቀሱ ጉዳይ አያለው ዛሬ ጌታ እንዲያይ ነው ልጄ ሆይ እኔ ካንተ ጋር ይሆናለሁ አሜን የት ነው ቤቶት ሾኔ አሁን ከዛ መጥቶ ነው አሁን ከዚህ ወጥቶ እዛ ይሄዳሉ እዚህ ነው አደረው በጣም የገረመኝ ነገር አዳን ሙሉ የጸለዩ ጸሎት በርግጥ ታሟል ግን ፈውሰን ሳይሆን ህይወቴን ቀይር መንፈሳዊ አይኖች ይከፈቱ ጾቴ ይሄ ነው ይሄም አይደለም መጥፎ እጢ ያያለሁ ልብ ያሞታል ወገብ ያሞታል እግር ያሞታል አይን ያሞታል ጆሮ ያሞታል እ ዛሬ ተፈውሶ ያደራሉ Hallelujah. እስቲ አንድ መንፈስ ቅዱስ በል አንድ መንፈስ ቅዱስ ሁለት መንፈስ ቅዱስ ሶስት መንፈስ ቅዱስ አራት መንፈስ ቅዱስ አምስት መንፈስ ቅዱስ ደማው እንዲህ በል እስቲ የፓስፖርት ጉዳይ በል የፓስፖርት ጉዳይ አንድ የፓስፖርት ጉዳይ ሁለት የፓስፖርት ጉዳይ ሶስት የፓስፖርት ጉዳይ አራት የፓስፖርት ጉዳይ አምስት የፓስፖርት ጉዳይ ዘከዘ ሰከስ ነው? አዎ ፓስፖርት ይዘና የኛ ፓስፖርት EP 76 EOC EP 76 EP 76 እንዳት ዋሸኝ በእውነት ለጌታ በደንብ ጀመረ Hallelujah. እሺ እንዴ? እናንተ በነብስ ኖሩ በል። እናንተ በነብስ ኖር? አህ። ቃሎች በእናንተ ቢኖር? አህ። የምትወዱት ሁሉ ለምኑ ይሆንላችኋል። አሜን። ለጌታ ለሰራ ሰራችሁ። ምን አልከኝ? እግዚአብሔር። እስቲ ዮሐንስ ወንጌል ብሎ 15 ብሎ 15 ብሎ ምንድነው ብሎ ከፊት በኩል እናንተ በኔ ምትኖሩ ቃሎቼ በእናንተ ቢኖር የምትወዱት ሁሉ ለምኑ ይሆንላችኋል እኔ ማለት
باند بقول عند ولا صوص على تعمز بلو إيشون تاو باند دوما بتحش بمعدو بقول عند ولا صوص بلو منفس كدوس عند ولا صوص منفس كدوس منفس كدوس منفس كدوس إس كعمز تاني لان كدوس منفس ملالي ماو ياو صوفوا لك هذا اللي حسابونا ترى داونجي كيفيت بقول ليسان ما تفلقوا نا يدربوا يسافوا لكنه دمو كتاتش بقول دمو سلي باسبورت قدينا ملو عند Passport. Passport. Sost. Passport. Arat. Passport. Amist. Passport. Hullu versu honelle. Hullu versu honelle. Ande talate. Amen. Amen. Seto ay chedele manebo. Zergajin. Amen. Lisalilachu? Amen. Yemiyaskena ayni ikafatal. Amen. Egziaber kezare jemoti bezi gubae la ene midun manyo lebizochachu yalleke neger tef. Yalleke gude wodi jige ba yayuna. Betachu mulu hona. Amen. Zergajin. Tagalet. Amen. Atesawar. Amen. Yemaisegaber. Amen. የማይ ጠፋ ነገር አሜን። በህይወት ሆኖ አሜን። ታሪክ ተቀይሮ አሜን። ምርኮ ተመልሶ አሜን። አባቴ እግዚአብሔር ሆይ በጌታ በኢየሱስም እኔ ምልክ ስንት አንተ ስንት ይያለ አንድ ልጅ እህ ብቻ ነው ወለት ነው ወለት እህ ብቻ ነው ብቻ ትወደኛለህ በጣም እና ተቀበል ትወደኛለህ ወዳለህ ትወደኛለህ እሺ ልጅ ይበል ልጅ ናቲ ናቲ ማነው ስሙ ናዝራኤል Nathana illo lije lije nati nati aizo aizo lantenna lantenna la abatis la david manu simich david i don't think of it Hallelujah. Amen. ጠላቶቼ ስሙኝ። ጠላቶቼ ስሙኝ። ከዚህ በኋላ አንገት አታስደፉኝ። አንገት አታስደፉኝ። ዛሬ ነብይ ጋር መጥቻለሁ። ዛሬ ነብይ ጋር መጥቻለሁ። እግዚአብሔር በአድራሻዬ አግኝቶኛል። እግዚአብሔር በአድራሻዬ አግኝቶኛል። ከበሽታም ይፈወሳለሁ። ከበሽታም ይፈወሳለሁ። ስለ ደቡብ ጉዳይ ይስተካከላል። ነገር ሙሉ ይቀየራል። ከእንግዲህ በኋላ አዲስ ሆነኝ። ልጄ ናቲ እንኳን ደስ አለ። ላንተ ወንድምና እህት ላንተ ወንድምና እህት ይወለዳለሁ ይወለዳለሁ እኔ አባቴ ዛሬ ይቀበላለሁ ዛሬ ይቀበላለሁ ከዛሬ ማታ ጀምሮ ከዛሬ ማታ ጀምሮ ተራ ቦታ ላይ ተራ ቦታ ላይ አልቀመጥም Hallelujah. Amen. How are you, Benisti? How are you? Wodallo. Wodallo. Geta kante ganno. Geta kante ganno. Ante yallek. Ante yallek. Eh. Yitebelashe neger. Botam yazim ayche neger. Keti min ketenesto yet. Min tejemro men. Min dino moy michilo yemiyazbil. Hullu gude botan lekko no mayo yanche gude malet. Beso aymro mayhon neger. Maytasem neger. ትልቅ ጫና በስቶ ነው ማየው እድሜሽ ላይ ሰይጣን ብዙ መጥፎ ነገር ሊያመጣብሽ ቀጥሎ ደስታ ምባነ ካንቺ ርቆ ነው ማየው ሰላም አተሻ ራፍታ አተሻ ጤና የለሽም ያን ብቻ አይደለም ለምን ድንባታቅን አገባሽ አጣሽ አገባሽ አጣሽ
አሁን ብለ ህይወት ሁሉ በታለቀው ነው ማያው ቀጥሎ እኔ ዛሬ ባልጸልም በነፍስሽም ጭምር የሚፈልጉ ሰዎች ነው ማያው ይሄኛው ልጅሽ በጣም ይወድሻል እህ በጣም ይወድሻል እናቴ ከዚህ በኋላ አስፈላጊ ጉዳይ ከሆነ ቀን ስራ ሰራለሁ አስፈላጊ ጉዳይ ከሆነ እሸከማለሁ እኔ ወደ ታች እየወረድኩ አንቺን ከፍ ከፍ ነው ማረግሽ እኔ ያለው አንቺ አትዋረጂም ይልሻል ግን ነገሮች በሱ አቅም ይቻል አይደለም ጅማ አንቺ ምን አለሽ ጅማ በቃ እሱ ይሄን አለው ጅማ ነው ያለው እህ ግን ለሱም አልተመቸም ምንድነው የለ ከቦታ ጋር ችግር አያለው የሆነ ቦታ ያለው ችግር አያለው እ ልክ ነው እዚህ መረጥ ግብር እ ለሱ አይደርስም ብሎ ለኔ ተፈርሞ ተሰጠው ባለቤቷ ሞቱ ይውሉ ያዛ ማለት ነው አ ለሱ አይደርስም ብሎ ይሄ መጠጫ ቡና ተብላ ለፈጫ ተሰጠኝ ለልጁ ሰጠው እርሻ መሬትና ቡና ይጣቀምበታል ያባት ልጆች እና በቃ ሽምግልና እኛን ተሰነል በሆነ ነገር እሱ በሚሄድ ሰዓት ያዘጋጅና በሆነ ነገር ይጨርሳል አሁን በዚህ በሰው ሁሉ ፊት ለአውራ አልፈልግም እንጂ አንደኛ ባንድ በኩል ነ አቤታሴ ተቦፋ ወለ ተመደነው ወይዛይ ለተሰይ ተሮባን እየከደሳ እ ገብሬ ነው አይብ ገብሬ ምንሽ ነው ገብሬ ምንሽ ነው ባለቤቴ ነበር ሁሉም በኔ ተረግፎ አልኮ ተለውጦ ተነስቶ ምን እኔ ገፈኝ እቺ ሁሉ ምን አባቷ ታረጋለ ዘመድ እንደታ ፎከኝ ማፍቲኛ ነው ብሎ እነትሽ ነው ሱም ብለና ገብሬ ለጌታ ቆይ ተናገሽ ጌታ ሰማኩ አሜን ለምኑ ሰጥሻል ስለምኑ እየጠበቅኩ ነው በጌታ ነው ለምኑ ሰጥሻል ለምኑ ሰጥሻል ጠብቂ አሃ ቦታው ነው ያው ሰጥሽኩ ነው ያየኩ ነው ያው ወደ እጅሽ ገብ አይዞሽ በላት አይዞሽ አይዞሽ ጌታ ካንቺ ጋር ነው ጌታ ካንቺ ጋር ነው አንቺ ብቻ አይደለሽ አንቺ ብቻ አይደለሽ እኔም ቤተን አፈረሱብኝ ከአዲስ አበባ ሁሉ አጥጀባቶ ልክ ነኝ አህ አህ ለጌታ በደም ብጨበጨባል ጌታ አንቺ ሰው ያፈረሱ ሃሌሉያ የምስራች አሜን እጃችሁ ዘርግም እዚህ ቆ ያውራ ያለው ሰው እኔ አንሰው ሆንኩ እንጂ እየሰራ ያለው የጌታ መንፈስ አንድ አይደለም ያንተም ጥያቄ የተፈታ ነው ያንቺም ዛሬ ይፈታል ያንተም ዛሬ ይፈታል በዚህ ወር ለዋታን የዋጣው ይተፋል አሜን ለዋታን የዋጣው ይተፋል አሜን